አታፍቅር ግማሽ ልብ፣ አትፈልግ ከፊል ወዳጅ፣ አትድከም በሥራ ከችሎታህ በታች። አትኑር በከፊል አትሙት በጥቂት፣ ካልሆነ በጭራሽ። ዝም በል አታውራ ጸጥታን ከመረጥክ፣ ደግሞም ከተናገርክ አታስቀር በሆድክ። ራስህን አታፍን መናገር ስትፈልግ፣ አፍህን አትክፈት በጸጥታ ድባብ ሲያሰኝህ መሸሸግ። ስትስማማ አታቅማማ፣ ሁሉንም ከወድህ አውጥተህ ግለጸው፣ ሳትሸሽግ አፍርጠው። ከሌላው ጋር ሳትስማማ ግልጽ ይሁን ምላሽህ ፍጹም ሳታቅማማ። መቃወምም ቢሆን በግማሽ ልቦና፣ ማቅማማት ያለበት መቀበል ነውና። አትደለል ፍጹም በከፊል መፍትሔ፣ አትመን ከልብህ ግማሽ እውነት ይዘህ። ግማሽ ሕልም አታልም በግማሽ ተኝተህ፣ አትኑር በፍጹም በግማሽ ተስፋ ውስጥ በቁም እየቃዠህ። በግማሽ ጠጥተህ ጥምህን ላይቆርጠው፣ ግማሽ ማዕድ በልተህ ጠኔህን ላያስታግስ ሆድህን ላይሞላው። ግማሽ መንገድ መጓዝ ካሰብከው ላያደርስ፣ ግማሽ ሐሳብ ዘርተህ አፍርቶ ላታጭድ። ሌላኛው ግማሽህ አይደለም ፍቅረኛህ አንተው ራስህ ነህ። በተለየ ጊዜ እዛው ባለህበት አንተ ራስህን ሳትሆን አንተው የሆንክለት። ግማሹ ሕይወትም ራስህ ያልኖርከው፣ በልብህ ያለው ቃል አውጥተህ ያልገለጽከው። ፈገግታህ እኮ ነው በከንፈርህ አጥረህ አፍነ ያስቀረኸው። ያልጀመርከው ፍቅር ያልኖርከው ጓደኝነት፣ መድረስ አለመድረስ፣ መስራት አለመስራት፣ መገኘት ለመቅረት። እንግዳ ያረገህ ያንተው ወገንተኛ፣ ለነሱ ቤተኛ ያንተ መጻተኛ። ግማሹ ማንነት ያለመቻል ቅጽበት ቢሆንም አንተ ትችላለህ መቼ ቀረህና በግማሽ ተፈጥረህ። ምሉ ፍጡር ሆነህ ሕይወትን ለመኖር በምልአት አምልተህ፣ በጅምር የቀረ ግማሽ ሕይወት ሞልተህ።